እሺ ፓርት 2 ኤካፓ ምን ላይ አንደኛ ጥያቄ ካታፑሊት ላውንችስ ኤ ላርጅ ስቶን አት ኤ ስፒድ ኦፍ 45 ሜትር ፐር ሰከንድ። እሺ አሁን ከለር እየተጠቀሙ 45 ሜትር ፐር ሰከንድ አት አን አንግል ኦፍ 55 ዲግሪ ዊዝ ዘ ሆሪዞንታል ዋት ማክሲመም ሃይት ዳዝ ዘ ስቶን ሪች ነግሌክት ኤር ፍሪሽን። አሁን እዚህ ጋር ምንድን ነው ያለን? ካታፑሊት ላውንችስ ኤ ላርጅ ስቶን አት ስፒድ ኦፍ 45 ሜትር ፐር ሰከንድ አት አን አንግል ኦፍ ስንት? 55 ዲግሪ ዊዝ ሆሪዞንታል። አሁን እዚህ ጋር ሆሪዞንታል አክሲስ እንደዚህ ያለን እንበል እና ከዛ ካታፑሌቷ በስንት በስንት 45 ሜትር ፐር ሰከንድ በስንት በስንት ዲግሪ በ55 ዲግሪ ምን አለች ፕሮጀክትድ ተደረገች ነው። ስፒዷ ስንት ነው? ቪ ሁች ዚ ኳልቱ 45 ሜትር ፐር ሰከንድ። ከዛ ምንድን ነው የተጠየቀን እኛ? 45 ሜትር ፐር ሰከንድ ነው። ከዛ እሺ እንግዲህ ፕሮጀክታይል ሞሽኑ እስኪ አሁን እንትኑን ቢጨርሰው ፓራቦላውን ቢጨርሰው ብለን ብናስብ እንደዚህ አይነት ሸፕ ይኖረው ማለት ነው። እንደዚህ ለምሳሌ እዚህ ጋር እዚሽ ጋር ይሄ እችኛዋ ማክሲመም ሀይት ትሆናለች። ይሄ እቺ ኤች ማክስ ኤች ማክስ ትሆናለች ማለት ነው። ኤች ማክስ ይሄኛው ደግሞ ከዚህ እስከዚህ ያለው ደግሞ ምን ይሆናል? ሬንጅ አንዳንዴ ስትጠየቁ ማለት ነው። በዚህ የሆነ ኮንሴፕቱን አውቃችሁት ብትሄዱ ይሄ አር ማክሲመም እንትን አር የምንለው ማለት ነው። ከዛ እዚህ ጋር ይህን እስክጨርስ ታይም ኦፍ ፍላይት ምናምን አለ። አሁን ጥያቄው ምንድን ነው ያለን? ዋት ማክሲመም ሀይት ዳዝ ዘ ስቶን ሪች። አሁን ስቶኗ የደረሰችው ማክሲመም ሀይት ስንት ነው? ካታፑሌት ላውንችስ ኤ ላርጅ ስቶን። ካታፑሌቷ ላርጅ ስቶን ምን አደረገች? ላውንች አደረገች በስንት? በ45 ሜትር ፐር ሰከንድ አት አን አንግል ኦፍ ዋት? 55 ዲግሪ ዊዝ ዘ ሆሪዞንታል ዋት ማክሲመም ሀይት ዳዝ ዘ ስቶን ሪች ነግሌክት ኤ ሪዚስታንስ። አሁን ዳይሬክትሊ ምንድነው የምንመጠቀም ነው? ዩዚንግ ዘ ኢኩዌሽን ኦፍ ዘ ማክሲመም ሀይት። አሁን አት ማክሲመም ሀይት ላይ ምን ብለናል? ቼንጅን ዋይ እኩል ነው ኤች ማክስ ላይ ዘ ቨርቲካል ቬሎሲቲ ኦፍ ዘ ስቶን ዊል ቢ ዜሮ። አት ማክሲመም ሀይት ላይ ዘ ቨርቲካል ቬሎሲቲ ኦፍ ዘ ስቶን ዊል ቢ ዜሮ። ማክሲመም ሀይት ማለት ይችን ፖይንት ውሰዱልኝና እቺ ኤች ማክስ ነች እቺ ፖይንት። ስለዚህ እዚህ ጋር ቬርቲካል ቬሎሲቲ ምንድን ነው? ቪ ዋይ ምንድን ነው? ዜሮ ነው። ዋይ ቢኮዝ ዘ ስቶን ኢዝ ሞመንታሊ ረስት አድርጋለች። እዚህ ፖይንት ላይ ስደስ ስቶኗ ምን አድርጋለች? ሞመንታሊ ስቶፕ አድርጋለች ማለት ወይም አቁማለች፣ በቃ እንቅስቃሴ ነው። ስለዚህ ሞመንታሊ ስቶፕ አደረገች ማለት ደግሞ ፋይናል ቬሎሲቲ ምን ይሆናል? ዜሮ ይሆናል። ኢኒሻል ቬሎሲቲ ውስጥ ዘ ኢኒሻል ቬሎሲቲ ኦፍ ዘ ስቶን ኢዝ እዚህ ጋር ኢኒሻል ቬሎሲቲ አሁን እዚህ ጋር ምን አለው? ዋይ አለው። ቆይ ከለር ልቀይርና ሁለቱን ኮምፖነንቶች ላውጣላችሁ። አሁን ለምሳሌ እዚህ ጋር እንሂድና ሆሪዞንታል ኮምፖነንቱ እንደዚህ ነው። እሺ ቨርቲካል ኮምፖነንቱ እንደዚህ ማለት ከዛ የሆነ አሰም ፖይንት እስከዚህ ድረስ ውሰዱ። ይሄ ስንት ተሰጧችኋል? 45 ሜትር ፐር ሰከንድ የተሰጠን ነው። 45 ሜትር ፐር ሰከንድ እቺኛው አንግሏ 55 ዲግሪ ነች። እሺ አሁን እዚህ ጋር ዋይ ቪ አይ ልበለው። ይሄን ቪ ዋይ አይ ብትሉት ይሄኛው ደግሞ ቪ ኤክስ አይ ብንለው አሁን ቪ ኤክስ እና ቪ ዋይን ምን ማድረግ ነው ወደ ኮምፖነንታቸው ወደ በ45 ሜትር ፐር ሰከንድ ኮምፖነንቱን ማወቃል። ስለዚህ ቪኤክስ ማለት ምን ይሆናል? ቪ 45 ኮዝ 55 አይሆንም፣ ኮዝ 55 ዲግሪ ይሆናል። 55 ዲግሪ ይሆናል። ምን 40 ቪኤክስ ቪዋዩ ደግሞ ስንት ይሆናል? ቪዋይ ደግሞ ስንት ይመጣ? 45 ሲባዛ በሳይን ስንት? 55 ዲግሪ ይመጣ ማለት ነው። 55 ዲግሪ ይሄ እንደ ኢኒሻል ብትወስዱት ስለዚህ ምንድን ነው የምናደርገው? ዊዘስ ቪዋይ ስኩዌር ዊች ኢዝ ኢኳል ቱ ቪ ኖት ስኩዌር ፕላስ ትዋይስ ኦፍ ኤ ዋይ ቼንጅን ዋይ ጊብስ። አሁን ይህንን ኢኩዌሽን ታውቃላችሁ። የት ላይ? ፕሮጀክታይል ሞሽን ላይ ያሉትን ኢኩዌሽኖች መያዝ ነው። ስለዚህ ቪዋይ ስኩዌር ማለት ቪዋይ ስኩዌር ዊች ኢዝ ኢኳል ቱ ቪ ኖት ዋይ ስኩዌር ፕላስ ትዋይስ ኦፍ ኤ ዋይ ማይነስ ቼንጅን ዋይ። አሁን ኤ ዋይ ማለት ደግሞ ምን ማለት ነው? ማይነስ ኦፍ ጂ ማለት ነው። ኤ ዋይ ማለት ማይነስ ኦፍ ጂ ነች። ስለዚህ ቪዋይ ስኩዌር ዊች ኢዝ ኢኳል ቱ ቪ ኖት ስኩዌር ማይነስ ትዋይስ ኦፍ ጂ ቼንጅን ዋይ ሆነ ማለት ነው። ስለዚህ ኤች ማክስ ቼንጅን ዋይ ሚኒስ ኤች ማክስ ማለት ነው። ባጭሩ ኤች ማክስ ዊች ኢዝ ኢኳል ቱ ቪ ዋይ ስኩዌር የስ ማይነስ ቪ ኖት ስኩዌር ሲካፈል ለትዋይስ ኦፍ ኤ ዋይ በት ኤ ዋይ ሚኒስ ማይነስ ኦፍ ጂ ማለት ነው። ስለዚህ ፋይናል ቬሎሲቲው ዜሮ ነው ብለናል። ይሄ ዜሮ ነው፣ ልክ ነው። ይሄኛው ማለት ነው ዜሮ ነው፣ ዜሮ ነው። ስለዚህ ዜሮ ሲቀነስ ቪ ኖት ዋይ ቪ ኖት ስኩዌር ቪ ኖት ማለት ደግሞ እቺ ነች ብያቸዋለሁ፣ 45 ሳይን 55 ዲግሪ ማለት ነው። ቪኖት ስኩዌር ሳይን ስኩዌር ቴታ ዛት ሚንስ
ماينس انتو 45 متر بير سكند سكوير ساين سكوير 55 ديجري ማለት ነው ልክ ነው ያ ማለት ምን ማለት ነው ቪ ኖት ዋይ which is equal to 45 سنت ساين 55 ዲግሪ ነው ካልኩኝ 55 ዲግሪ ነው ካልኩኝ አሁን ምንድነው ቦዝ ሳይድ ኢንሰርቲንግ ቦዝ ሳይድ ምንድነው ስኩዌር ማድረግ ሁለቱን ሳይድ ስኩዌር ስኩዌር ስታረጉት ምን ይመጣል ስኩዌር ስታረጉት 45 ስኩዌር ሳይን ስኩዌር 55 ዲግሪ ይመጣል ማለት ሲካፈል ከዛ -2 ኢንቱ -9.8 ሜትር ፐር ሰከንድ ስኩዌር ስታረጉት ይሄ ኔጌቲቭ በዚህ ኔጌቲቭ ይጣፋና ፖዚቲቭ ቁጥር ነው የምታገኙት ስለዚህ 45 ስኩዌር ሳይን ስኩዌር 55 ዲግሪ ሲካፈል 2 ኢንቱ 9.8 ሜትር ስታረጉት ስንት ነው በካልኩሌተር መስራት ትችላላችሁ ከዛ ስንት ይመጣል ሲምፕሊፋይ ስታረጉት 69.3 ምን ይመጣል ሜትር 69.3 ሜትር ይመጣል ሶ ኤንድ ዊ ሲ ዛት ዘ ቾይስ ዘ ኮሬክት ኦፕሽን ኢዝ ዋት ሲ ዘ አንሰር ኢዝ ሲ የስ መልሳችን ሲ ይሆናል ማለት ነው ኩዌሽን 2 እሺ ጥሩ ጥያቄ ነው ብዬ አስባለሁ እንግዲህ በመልቲፕል ቾይስ ሜቢ እንደዚህ አይነት ጥያቄ ካመጡ ብዬ ነው ሚዲ ኤግዛማችሁ ላይ ያመጣሉ ብዬ ማስባለሁ ስካየር ሊቭስ ዘ ኤንድ ኦፍ ኤ ሆሪዞንታል ስካይ ጃምፕ አት 2 ሜትር ፐር ሰከንድ ኤንድ ፎልስ 3.2 ሜትር ቢፎር ላንዲንግ ላይ ነግሌክቲንግ ፍሪክሽን እሺ ነግሌክቲንግ ፍሪክሽን ሃው ፋር ሆሪዞንታሊ ዳዝ ዘ ስካየር ትራቭል ኢን ዘ ኤር ቢፎር ላንዲንግ ላይ በጣም አሪፍ አሁን የሆነ የረጅም ርቀት ዝላይ የሚዘል የሆነ ስፖርተኛ አላችሁ አለ ብላችሁ ሰቡና እሺ ሆሪዞንታል አሁን ግራውንዱ ሲለቅ ስንት ሜትር በስንት ሜትር ፐር ሰከንድ ለቀቀ ይላል በ2 ሜትር ፐር ሰከንድ ከዛ 3.2 ሜትር ቢፎር ላንድ እሺ አሁን ይሄ ማለት ምን ማለት ነው እዚህ ጋር ግራውንድ አለ ከዛ እንግዲህ ሯጩ ልክ አትሰማ አንግል እንደዚህ ተነሳ እንበል ሲነሳ በስንት ተነሳ በ 22 ሜትር ፐር ሰከንድ ከዛ ፎልስ ማለት ምን ማለት ነው ኦልሞስት ወደ 3.2 ሜትር ሃይት ያክል ዘሏል ማለት ነው እንዴው እስኪ እሺ እንት እንዳይለብን እንደዚህ እናርጋትና ሾፖን ከዛ ማክሲመም ሃይት የዘለለው ስንት ነው 3 ነጥብ እቺ 3.2 ሜትር ነች ይያለኝ ነው ከዛ ነግሌክት ፍሪክሽን ፍሪክሽን ምንም ፍሪክሽናል ፎርስ የለም ሃው ፋር ሆሪዞንታሊ ዳዝ ዘ ስካየር ትራቭል ኢን ዘ ኤር ቢፎር ላንዲንግ አሁን የተጠየቀን የት ነው መሬት እስኪደርስ ድረስ አሁን በላይ ላይ አሁን አየር ላይ የተንሳፈፈው ምን ያክል ማለት አየር ላይ የተንሳፈፈው ምን ያክሉን የሆሪዞንታል አክሲስን ወይም ኤክስ አክሲስን ነው ነው ማለት እንደዚህ ነው መታወጡት ስለዚህ አሁን ወደ ጥያቄ እንትኑን ስንመጣ ወደ ሶሉሽኑን ስንመጣ ዘ ስካየር ሃዝ ዜሮ ኢኒሻል ቬሎሲቲ ኢን ዘ ቨርቲካል ዳይሬክሽን ቨርቲካል ዳይሬክሽኑ ላይ ዘ ስካየሩ ምንድነው ዜሮ ኢኒሻል ቬሎሲቲ ነው ያለው ብለን ብናስብ ኤንድ አንደርጎዝ ኤ ቨርቲካል ዲስፕሌስመንት ቼንጅ ኢን ዋይ ኮንሽ ኢዝ ኢኳል ቱ -3.2 ሜትር ፐር ሰከንድ ኦኬ አሁን እዚህ ጋር እሱ እያሰበ ያለው ከየት እንትኑ ሃፉን ነው ማለት ነው እዚህ ጋር ያለቻትን ይችኛዋን የስ በዚህም ብታስቡት ልክ ነው ግን ቆይ አሁን እሺ ቆይ ስለዚህ ምንድነው ይችኛዋን ፓርት እናጥፋትና እሺ አሁን በዲያግራም ስታረጉት በጣም ለመረዳት ግልጽ ስለሚሆን ነው እኔ ዲያግራም በብዛት መጠቀመው ማለት ነው ስለዚህ አስዩም ዛት የው ሃይቷ አሁን ማክሲመም ሃይቱ ይሄንን ያክል ቢሆን ከዛ እንግዲህ ይሄንን ያክል ሃፍ ሬንጅ ምን ብሏል ሸፍኗል ነው እንግዲህ እዚህ ጋር 3.-3.2 ሜትር ፐር ሰከንድ ሆሪዞንታሊ የዘለለበት ግን ስንት ነበር ሆሪዞንታሊ ስንት ነበር የቢኤክሱ ስንት ነበር 2 22 ሜትር ፐር ሰከንድ አይደል 22 ሜትር ፐር ሰከንድ ነው ሆሪዞንታሊ እንትን ያለበት የተንሳፈፈ የዘለለበት ፍጥነቱ ማለት ቢፎር ላንዲንግ ኔግሌክቲንግ ሃው ፋር ሆሪዞንታሊ ዳዝ ኢስ ዘ ስኬር አሁን እዚህ ጋር ግልጽ ነው እዚህ እቺኛዋ ኤቿ ስንት ነች ኤቹ ሁጅ ኢዝ ኢኳል ቱ -3.2 ምን ሜትር ፐር ሰከንድ አይደል ሜትር ዳው ወደ ዳው ማር ማለት ያ ማለት ማ ከዚህ ጀምራችሁ ኢሊቬሽኑ እንደዚህ ስታዩ ማለት ነው ወደዚህ ይሄ ዳውን ዋርድ ያለው ኢሊቬሽን -3.2 ሜትር ነው ከዛ ዘ ስካየር ሃዝ ዜሮ ኢኒሻል ቬሎሲቲ እዚህ ጋር ኢኒሻል ቬሎሲቲው ቢ ኢኒሻል እዚህ ጋር ሲዘል ልጁ
ቢ ዋይ ኖቱ ምንድን ነው? እሱ ዜሮ ነው የሚሆነው። ዜሮ እሺ። ከዛ ኤንድ አንደርጎዝ የቨርቲካል ዲስፕላስመንት የስ የቨርቲካል ዲስፕላስመንት ሚኒስ ማክሲመም ሀይቱ ማለት ነው ማይነስ 3.2 ሜትር ዘ ኮንስታንት አክስ ሬሌሽን ኢን ዘ ቨርቲካል ዳይሬክሽን ኢዝ እሱንም እናውቃለን። ኤ ዋይ ዊች ኢኳል ቱ ማይነስ ጂ ኤ ዋዩም ልክ ነው ግልጽ ነው እሱም ኤ ዋዩ ምንድን ነው ኤ ዋይ ማይነስ ጂ እንደሆነ እናውቃለን። እሱ ግልጽ ነው። እሺ ሶ ዊ ዩዝ ቼንጅ ኢን ዋይ ዊች ኢኳል ቱ ቪ ኖቱ። አሁን መጀመሪያ ታይሙን ማግኘት አለብን ከምኑ ከፍሮም ዘ ቨርቲካል ሞሽን ማለት ነው። ፍሮም ዘ ቨርቲካል ሞሽን ኦፍ ዘ ፕሮጀክታይል ቼንጅ ኢን ዋይ ዊች ኢኳል ቱ ቪ ኖት ዋይ ታይምስ ታይም ፕላስ 1 ኦቨር 2 ኤ ዋይ ቲ ስኩዌር እናደርግና ፋይንድ ዘ ታይም ኦፍ ላይት። ያ ማለት ይህን ይሄኛው ዜሮ ይሆናል ማለት ነው። ዜሮ ስለዚህ ምን አለኝ ልክ ነው ማይነስ 3.2 ሜትር እኩል ነው 0 ሲደመር 1 ኦቨር 2 ማይነስ ኢንቱ 9.8 ሜትር ፐር ሰከንድ ስኩዌር ቲ ስኩዌር። ስለዚህ ሶልቪንግ ፎር ታይም ስታደርጉ ይሄ ማለት ማለት ነው ይሄኛው ኔጌቲቭ በዚህ ኔጌቲቭ ጠፋና ፖዚቲቭ ቁጥር ታገኛላችሁ። 3.2 ሲባዛ በ2 3.2 ይሄ ፖዚቲቭ ነው በቃ 3.2 ሲባዛ በ2 ሲካፈል ለ9.8 ከዛ አንድ ታይም ስኩዌር ስለሆነ አንድ ስኩዌር ታደርጉታላችሁ ማለት ነው። ከዛ 6 ነጥብ ስንት ይመጣል? 4 ሲካፈል ለ9.8 ከስኩዌር ውስጥ ስታወጡ 0.8808 ሰከንድ ይመጣል ማለት ነው። ይሄ ሰከንዱ ነው። አሁን እኛ የተጠየቅነው ግን ምንድን ነው ሆሪዞንታል ዲስታንሱ ነው ወይም ኤክስ ሀፍ ሬንጁ ማለት ኤክስ ዊች ኢዝ ኢኳል ቱ ምንድን ነው ቪኖት ኤክስ አይደል የምንለው ቪኖት ኤክስ ታይምስ ታይም ነው አይደል ታይምስ ታይም። እሺ ዱሪንግ ዚስ ታይም ዘ ኦብጀክት ሙቭስ ዊዝ የኮንስታንት ሆሪዞንታል ቬሎሲቲ ቪኤክስ ቪኖት ኤክስ ምንድን ነው ዘ ቬሎሲቲ ኦፍ ዘ ፕሮጀክታይል አሎንግ ዘ ሆሪዞንታል አክሲስ ኢዝ ኦልዌይስ ኮንስታንት ብለናል። ያ ማለት ሁሌም የፕሮጀክት አት ኤኒ ትራጀክተሪ አት ኤኒ ፖይንት ኦፍ ዘ ትራጀክተሪ ዘ ቬሎሲቲ ኦፍ ዘ ሆሪዞንታል አክሲስ ኔቨር ቢ ቼንጅድ በፍጹም ምን አይልም አይቀያየርም ብለናል። ዘ ሆሪዞንታል ዲስታንስ ትራቭልድ ዱሪንግ ዘ ፍላይት ኢዝ ምን ይሆናል ማለት ነው። አሁን እዚህ ጋር ቼንጅ ኢን ኤክስ ነው ሀፍ ሬንጁን ነው የምንፈልገው ምክንያቱም የሸፈናትን ብቻ ነው የምንፈልግ እንጂ ፉል ሬንጁ ቢሆን ታይሙን በሁለት ነው የምናባዘው። እዚህ ጋር እንዳትሳሳቱ። አሁን አንዳንዴ ቶታል ሬንጁ ልትጠየቁ ትችላላችሁ እንደዚህ ቢሆን ማለት ነው። ይሄ ማለት እንደዚህ በቃ ሞሽኑ የጨረሰበት ይቅርታ፣ እንደዚህ አይነት ሾፑ እንደዚህ ሲሆን ማለት ነው። እሺ ከተጠየቃችሁ ወይ በዚህ አሁን የተጠየቁ ከዚህ እስከዚህ ያለቻትን ብቻ ይችኛውን ፓርት ብቻ ነው የተጠየቁ። ስለዚህ ምንድነው ማድረገው ቼንጅ ኢን ኤክስ ዊች ኢዝ ኢኳል ቱ ቪኖት ኤክስ ታይምስ ታይም አድርጌ አገኘዋለሁ። ያ ማለት ቪኖቱ 22 እሺ ሲባዛ በ0 ፖይንት ምን ታረጉታላችሁ 0808 ስታረጉት ይሄው እዚህ ጋር ተሰርቷል፣ ችግር የለውም። ምን ይመጣል 22 ሲባዛ በ0.080 ሰከንድ ስታረጉት 17.8 ምን ይመጣል ሜትር ይመጣል ማለት ነው። ዘ ኮሬት ኦፕሽን ኢስ ዋት ዲ ዲ ኢዝ ዮር አንሰር ዲ ነው መልሱ ማለት እሺ ጥሩ። ኮሽን 3 ኤ ቤዝቦል ኢዝ ትሮውን ፍሮም ዘ አውትፊልድ ቱዋርድስ ዘ ካቸር። የሆነች ቤዝቦል አለች ከዛ ምንድን ነው ትሮውን ከሆነ አውትፊልድ ወጣ ቱዋርድስ ወደ ማን ወደ የሆነ ኳሷን ወደሚቀልባት ምን እያለች ነው እየሄደች ነው ማለት ነው። ለምሳሌ አሁን እንበልና ኳስ በአይምሯችሁ አስቡትና የመረብ ኳስ እናንተ እየተጫወታችሁ ከሆነ ኳስ ሚስ ኳሷን የሰረባት ልጅ አለ ከዛ እናንተ ኳሷን የምትቀበሉ ቢሆኑ እንደማለት ነው። when the ball reaches its highest point ኳሷ ማክሲመም ሃይት ላይ ስትደርስ which statement is true? አይ በጣም ግልጽ የሆነ አሁን ኳስ የሚሰርበው ልጅ እዚህ ጋር ሆኖ ቢሰርባት ብላችሁ ሰቡትና ኳሷን እዚህ ሆኖ ቢሰርባት ብላችሁ ሰቡ ከዛ ኳሷ እንደዚህ ማክሲመም ሃይት ይዛ እንዲህ መጣች። እንግዲህ ልጁ ሆሪዞንታል አክሲሱን እዚህ ጋር እናስቀምጥ እንበልና ከዛ ኳሷ ልክ እንደዚህ ነው መቼም መሬት ላይ እንዳለ እንደተንሳፈፈች አትቀርም ትወድቃለች። ግን ማክሲመም ሃይት ላይ ደረሰች እዚች ጋር ደረሰች እቺ ነች ማክሲመም ሃይት ኳሷ እዚህ ጋር ነው ያለች ብለን እንሰባው። ከዛ ምንድን ነው የሚለን አሁን ኳሷን የሰረባት ልጅ እዚህ ጋር አለ ኳሷ የሚቀበለው ደግሞ ካቸሮ እዚህ ጋር አለ ማለት ፍሮም ዘ አውትፊልድ ቱዋርድስ ዘ ካቸር። አሁን አውትፊልዱ እዚህ ጋር ነው አውትፊልድ ከዚህ ጋር ምን አለ ካቸር ካቸር ማለት ኳሷ የሚቀልባት እንደማን ካቸር ብላችሁ ሰው። ከዛ ዌን ዘ ቦል ሪችስ ኢትስ ሃይስት ፖይንት ዊች ስቴትመንት ኢዝ ትሩ ኤ ኢትስ ቬሎሲቲ ኤንድ ኢትስ አክሰሌሬሽን አር ቦዝ ዜሮ። አክሰሌሬሽን ዜሮ አይሆንም ፕሊዝ ብላ እሱ ይሄን በቃ ኤክስ አር አይሆንም። ቅድምም ጥያቄ ሰርቻለሁ ፓርት 1 ኢትስ ቬሎሲቲ ኢዝ ኖት ዜሮ በዛ አክሰሌሬሽን ዜሮ። እኔ ስለ ቬሎሲቲው ሊያስጨንቀኝ ይችላል አክሰሌሬሽን ግን ዜሮ አይሆንም። አሁን ኤክስ አደርጋለሁ ኢትስ ቬሎሲቲ ፐርፐንዲኩላር ቱ ኢትስ አክሰሌሬሽን
يس فيلوسيتيو من هنا بيرفانديكولار روتو اتساكس ريليشن اه هون ازيش جاي لك فيلوسيتيو يا لك فيلوس ذا دايركشن اوف ذا فيلوسيتي از داونورد اند اولسو اشي اتس فيلوسيتي بيرفانديكولار تو اتساكس ريليشن نو فيلوسيتي ان اتساكس ريليشن بيرفانديكولار لما ادرك اكو من مول على بت فيلوسيتيو ابورد كونا ذا اكسلريشن از من اكتر هورزونتال مون على بت بيرفانديكولار معناته اندزي سلازي اوبشن سيم ايفون ماشي its acceleration depends on the angle at which the ball was thrown ila d e none of the statements a and b እስቲ ቆይ እንደነ ያለ a baseball is thrown from the outfield towards the catcher when the ball is reaches its highest point እሺ ቦሏ የት ደረሰች highest point ላይ ደረሰች እሺ which statement is true yes on ምንድነው ይቅርታ ሲጋ ሊሆን ይችላል ምኩን ያው ሆሪዞንታል ቬሎሲቲውን ረስተውት ማለት ነው ዘ ሆሪዞንታል ዘ ቨርቲካል ቬሎሲቲው ዘ ቦሊዝ ምንድነው 0 በት ዘ ሆሪዞንታል ቬሎሲቲው ዘ ቦል ኔቨር ቢ 0 ለምሳሌ አሁን እዚህ ጋ ወይ ካደር ልቀይርና በደንብ ላስ እንየው እሺ አንዳንዴ ባለማስተዋል ስህተት ይፈጠራል እንግዲህ እሱን ትረዱኛላችሁ ብዬ አስባለሁ እሺ አሁን እዚህ ጋር ለምሳሌ በቃ ማክሲመም ሃይቱ እዚህ ጋር ነው ያለ ብላችሁ ሰቡት እዚህ ጋር ማክሲመም በቃ ሃይቱ እዚህ ጋር ነው ያለ ከዛ ኳሷ እዚህ ጋር ማክሲመም ሃይቱ ላይ ነው ያለች ከዛ ልክ እንደዚህ አይነት ላይን ሰሩ እሺ አሁን ቪዋዩ ምንድነው ቪዋዩ ምንድነው እዚህ ጋር ቪዋዩ 0 ነው ግልጽ ነው ሆሪዞንታል ቬሎሲቲው ሆሪዞንታል ቬሎሲቲው ግን vx ነው vx ግን ምንድነው vx ኔቨር ቢ 0 ይሆናል እሱ እዚህ ጋር አይሆንም ከዜሮ የተለየ ነው ስለዚህ ይሄኛው እንደዚህ ታንጀንት ቱ ለምን ሆነ ዘ ፓራቦላ ለፓራቦላው ታንጀንት ሆነ የትኛው vx vx ዳይሬክሽን ማለት what is the direction of the acceleration the acceleration direction ደግሞ አያችሁ ዳውንዋርድ acceleration ነው የነው ዳይሬክሽኗ ዳውንዋርድ ማለት ነው እንደዚህ vx ደግሞ እንደዚህ አሁን እዚህ ጋር አውጣውና the direction of vx is here the direction of the acceleration ደግሞ acceleration direction ወደዚህ ሆነ ዳውንዋርድ ያ ማለት ay which is equal to minus of g ማለት ነው አሁን እኛ የተጠየቀ ያለን ምንድነው c ላይ its velocity is perpendicular to its acceleration ካላስተዋልን አያችሁ እዚህ ጋውን ይበላናል ምንድነው እዚህ ጋር perpendicular ናቸው 90 ዲግሪ ሰርቷል ያ ማለት acceleration along y axis ነው vx ደግሞ along horizontal axis ነው ስለዚህ ሁለቱም ምን ይሆናሉ perpendicular to each other ይሆናል መልሳችን c ይሆናል ማለት ነው correct answer is c ይቅርታ እዚህ ጋውን በደንብ ጥያቄውን አንደርስታንድ አድርጌ ሳላነብ በመቅረት ነው ስህተት የፈጠርኩት እስኪ ምናንብበው ምን ይላል ኢትስ ቬሎሲቲ ፐርፔንዲኩላር ቱ ኢትስ አክስ ሪሌሽን ዋይል ዘ ኢን ዘ ኤር ዘ ቤዝቦል ኢዝ ፕሮጀክታይል ሁዝ ቬሎሲቲ ኦልዌይስ ሃዝ ኮንስታንት ሆሪዞንታል ኮምፖነንት አያችሁ ልክ እኔ እንዳልኳችሁ ምንድነው ዘ ቤዝቦል ኢዝ ፕሮጀክታይል ስለዚህ ቬሎሲቲ ኦልዌይስ ሃዝ ምንድነው የኮንስታንት ሆሪዞንታል ኮምፖነንት አላት ቨርቲካል ኮምፖነንቱ አዝ ዜሮ ነው እንዳልኳችሁ ግልጽ ነው vx which is equal to vx i and a vertical component that is changes as a constant rate changing vy or no changing t acceleration so demo minus g on ala as the highest point on the path the velocity of the ball is momentarily equal 0 ስለዚ ምንድነው vy 0 ነው ማለት ነው ግልጽ ነው እሱ ከየት ላይ at maximum at this point the resultant velocity of the ball is horizontal resultant velocity ምን ይሆናል horizontal and its acceleration is continuous to b directed what downward አያችሁ ጥያቄውን በደንብ ካስተዋላችሁ ተቀላል ax is equal to 0 ay equal to minus g the only correct answer given this question is c out በነገራችን እንደዚህ ኮንሰፕቹዋል ጥያቄዎችን ማንኛውንም የፊዚክስ ጥያቄ ሰሰሩ 3 4 እየደጋገማችሁ አንብቡት ለምን ላን ጥያቄ 5 ደቂቃ ወይ ደግሞ 10 ደቂቃ ተሰጧችሁ እናንተ ደጋግማችሁ ባለማንበብ በአንድ ደቂቃ ውስጥ የምትረዱትን ጥያቄ እንዳል ሙሉ ታበላሽታላችሁ ስለዚህ ሁለት ሶስቴ ለማንበብ ሞክሩ ጥያቄውን አሁን እንደኔ አይነት ስህተት እንዳትፈጥሩ ማለት እሺ question 4 የመጨረሻ ጥያቄ ልንለው እንችላለን ይሄን ሶሪ አንድ ጥያቄ አለን መሰል ሌላ አምስተኛ ጥያቄ አለን እሺ ጆን ትሮስ ኤ ቤዝቦል ፍሮም ዘ አውትፊልድ ፍሮም ዘ ሾልደር ሃይት ይላል አት ኢንሻል ቬሎሲቲ ኦፍ ካ ኢንሻል ቬሎሲቲ ስንት 24 29.4 ሜትር ፐር ሰከንድ እሺ ጆን ስሮስ የቤዝቦል ፍሮም ዘ አውትፊልድ ፍሮም ኪ ዘ ሾልደር ሃይት ሾልደር ሃይት ማለት የሆነ ከሱ ትከሻ እንበለው በሱ ትከሻ ልክ በሆነ ሃይት ምን የሆነች ኳስን ምን አለ ወረወረ
at initial velocity of 29.4 meter per second. At initial angle of 30 degree with respect to the horizontal. Kaza, the ball is in its trajectory for the total interval of 30 seconds before the third basement catches it an equal shoulder height level. Assume the air is negligible. What is the ball's horizontal displacement? አሁን መጀመሪያ እዚህ ጋር ግራፉን ዲያግራሙን ከፈለጋችሁ ለምሳሌ የልጁን ቁመት እኔ ስዕል ላይ ብዙም ስላልሆኑ የልጁ ቁመት ይህንን ያክል ነው ብላችሁ ሰቡና እዚህ ጋር እንደዚህ የልጁ ይሄ ልጁ ነው። ከዛ ልጁ ምን አደረገ? ከዚህ ሆሪዞንታል ሃይት ላይ ቆሞ ልክ እንደዚህ ቆሞ በትከሻው ያክል ምን አደረገ? ኳሷን አሁን በእንቅስቃሴ ቢሆን ኳሷን ምን አደረጋት? ወረወሯት ማለት ነው። ከዛ ኳሷ ስትወረወር እንደዚህ አይነት ፓራቦላ ትሰራለች ከልጁ ሃይት አንጻር ማለት እንደዚህ። ከዛ የሆነ ልጅ ደግሞ ልክ በሱ ቁመት ልክ ሆኖ እዚህ ጋር ምን ኳሷን ካች ሊያደርግ ነው ማለት ምን ሊያደርግ ሊቀበል እዚህ ጋር ሆኖ ማለት ነው። ከዛ ኳሷ ስትወረወር በስንት ዲግሪ ነው የተወረወረችው? በ30 ሜትር ሶሪ በ30 ዲግሪ። ኢኒሻል ቬሎሲቲዋ ደግሞ ስንት ነበር? ቪ ኢኒሻሏ ስንት ነው? ቪ ኢኒሻሏ ስንት ነው? 29.4 ሜትር ፐር ሰከንድ። አሁን የእንቅስቃሴው አለ እንትን ለማለት ዝም ብላችሁ እዚህ ቆርጣችሁ እዚህ ጋር አንደርስታንድ ማድረግ ነው። ሁለት ኮምፖነንት ይኖረታል፣ ቨርቲካል ኮምፖነንት እና ሆሪዞንታል ኮምፖነንት። ከዛ ጥያቄያችን ምንድን ነው የሚል ዘ ቦዲዝ ኢትስ ትራጀክተሪ፣ የስትራጀክተሪዋ እንደዚህ ነው። ከዛስ እዚህ ጋር የሆነ አሱም ማክሲመም ሀይት ላይ ትደርሳለች ብለን እናስብ። ከዛ ልጁ ጋር ሄዳ ትደርሳለች ማለት ነው። ከዛ ኢንትራቭል ኦፍ 30 ሰከንድ ሄዳ ልጁ ጋር ልጁ እጅ ኳሷ እስክደርስ ድረስ ታይሙ ስንት ነበር የወሰደባት? 3 ሰከንድ ጨርሶባታል ነው የሚለው። 3 ሰከንድ። ከዛ ምን ይለኛል? አሲዩም ኤር ዲስታንስ ኔግሊጀብል ነው። የእሱን ነግሌክት አድርገን ነው ምን ይላል? ዋት ኢዝ ዘ ቦልስ ሆሪዞንታል ዲስፕሌስመንት። ኦ በጣም ጥሩ። አሁን የኳሷን ሆሪዞንታል ዲስፕሌስመንት ፈልጉ። አሁን የልጆቹ የቆሙት እንደዚህ ከሆነ አሁን ይሄን ዲስታንስ ፈልጉ ነው የተባለ። ይሄ ጥሩ። ስለዚህ እዚህ ጋር ያለቻት ሆሪዞንታል የሆሪዞንታል ኮምፖነንቱ vx ምን ይሆናል? vx which is equal to vi ታይምስ ኮዝ ኦፍ 30 ዲግሪ ይሆናል። ጥሩ ታይም አለኝ፣ ታይም ደግሞ ተሰጥቶኛል። ታይሙ ስንት ነው? 3 ሰከንድ ነው ተብያለሁ። ስለዚህ ይህን ማግኘት ያቅጠኛል። ሬንጅ ወይም ደግሞ ኤክስ ዊች ኢዝ ኢኳል ቱ ምን ይሆናል? ኤክስ ዊች ኢዝ ኢኳል ቱ ምንድን ነው? ቪኖት ኤክስ ታይምስ ታይም ነው ብለናል። ቪኖት ኤክስ ማለት ደግሞ ምን ማለት ነው? ቪኖት ኤክስ ማለት ደግሞ ስለዚህ ወደዚህ ልምጣና ይኸው እዚህ ጋር ግን ተሰርቷል። ያው እሺ ባንድ ልጨርስ። ሬንጅ ዊች ኢዝ ኢኳል ቱ ቪኖት ኤክስ ማለት ቪ ኳት ኮዝ ኦፍ ስንት? ኮዝ ኦፍ 30 ዲግሪ ታይምስ ኳት ታይም ኦፍ ላይታችን ማለት ታይም ኦፍ ላይታችን ደግሞ ስንት ነኝ? እሷ 3 ሰከንድ ነኝ። እሺ ከዚህ ጋር ምንድነው? እሺ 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 ኦኬ። ጥያቄውን እዚህ ጋር ሳስቀምጥ ስህተት አለብኝ መሰለኝ። እሺ ይቅርታ አድርጉልኝ። ስለዚህ ለማንኛውም ጥያቄው እንትን ቢሆንም ምንድነው የምታደርጉት? አር ዊች ኢዝ ኢኳል ቱ እንዳል 29 ቢሆን 29 ነጥብ ምርጫውን ተውትና ምንም እናንተ አንዳንዴ አንደርስታንድ ማድረግ መቼም አያቅጣችሁም። ኮዝ 30 ዲግሪ ማለት ደግሞ ስንት ነው? 0.86 ነገር አይደል? ኮስ 30 ዲግሪ ማለት 0.8 ሲባዛ በ0.86 ሲባዛ በ3 ሰከንድ ብታረጉት ስንት ማለት ነው? vx which is equal to 29.4 ሲባዛ በ0.86 ሲባዛ በ3 ይህንን አብስታችሁ በስልካችሁ መልሱን ምን ማድረግ ነው ሬንጅ ብላችሁ ማስቀመጥ። በዚህ ጋር ያስቀመጡት እንትን ስህተት አለበት። እሱን እንግዲህ ትረዱኛላችሁ ብዬ አስባለሁ። ሬንጅ አሁን ሬንጅ ዊች ኢዝ ኢኳል ቱ 29.4 ሲባዛ በ0.86 ሲባዛ በ3። እስኪ አንዴ በስልኬ ካልኩሌተር ካልኩሌት ላድርገው። እሺ ይቅርታ፣ በስልኬ ካልኩሌተር ካልኩሌት እያደረግኩ ነው አሁን። እሺ እሺ 29.4 ሲባዛ በ0.86 ሲባዛ በ3 75.8 ይላል። ኦልሞስት
76 ሚሊዮን بنወስደው ኦፕሽን ኤ ይሆናል ማለት ነው መልሳችን መልሳችን ምንድነው የሚሆነው ኦልሞስት ኦልሞስት 76 ወደ 76 አካባቢ የተጠጋ ይሆናል 76.4 ሜትር ፐር ሰከንድ ሜትር ይመጣ ማለት ነው ስለዚህ 76.4 ምን መጣ ሜትር መጣ ማለት ነው አንሰር ኢስ ዋት አንሰራችን እዚህ ጋር አንሰር ብላችሁ ኤ ማለት ትችላላችሁ አንሰራችን አንሰር ምን ይሆናል ኤ ነው ማለት ትችላላችሁ ማለት ነው እሺ የመጨረሻ ጥያቄ ኦኬ ሶሪ የዚህን ጥያቄ ነው እዛ ጋር መልሶ ስጅ ያስቀመጡት እንግዲህ ይቅርታ አድርጉልኝ እሺ ኤስቶን ኢዝ ስሮን አት አን አንግል ኦፍ 30 ዲግሪ አበብ ዘ ሆሪዞንታል ፍሮም ዘ ቶፕ ኤጅ ኦፍ ዘ ክሊፍ ዊዝ አን ኢኒሻል ስፒድ ኦፍ 12 ሜትር ፐር ሰከንድ አሁንም ምንድን ነው ጥያቄ ማስተዋል በደንብ ጊቨን ለማውጣት ጥያቄውን እንደገማችሁ ማንበብ ነው ኤስቶን ኢዝ ስሮን ዋት አን አንግል ኦፍ 30 ዲግሪ አበብ ዘ ሆሪዞንታል ፍሮም ዋት ዘ ቶፕ ኤጅ ኦፍ ዋት ክሊፍ እሺ የሆነች ክሊፍ አለች ብላችሁ ሰቡ እንደዚህ አይነት ክሊፍ ከዛ እዚህ ክሊፍ ላይ አበብ ዘ ሆሪዞንታል ከቶፓ ቶፑ እዚህ ጋር ይሄ ቶፑ ነው የምኑ የክሊፉ ከዛ ሆሪዞንታሊ ምን አለች የሆነች ምን አለች ኤስቶኒስ ስሮን አት አን አንግሎ 30 ዲግሪ አበብ ዘ ሆሪዞንታል ከክሊፉ እንደ ክሊፉ ይሄ ነው ቶፑ ከዛ ከሱ ደግሞ አበብ ዘ ሆሪዞንታል ምን አለች የሆነች ኳስ ምን አለች ኳስና ድንጋይ እንበላት ተወረወረች ልክ እንደዚህ ተወረወረች እንበላ እንደዚህ ብለን እንደዚህ ስለዚህ እዚህ ጋር ስንት ነው ዲግሪዋ ስንት ነው 30 ዲግሪ ከሆሪዞንታል ማለት ከሆሪዞንታል አክሲስ ከዛ ስፒዷ ስንት ነበረ ስፒዱ ደግሞ v which is equal to 12 ሜትር ፐር ሰከንድ ማለት ነው ሜትር ፐር ሰከንድ ከዛ a top watch measures the stone's trajectory time from the top of the cliff to the bottom አሁን ቶፕ ኦፍ ክሊፏ አንስቶ ቦተም ማለት እዚህ ጋር ማለት ይሄ ክሊፍ እዚህ እዚህ እስከዚህ የወሰደው ታይም ደግሞ ታይሙ ስንት ነው ይለኛል 5.6 ሰከንድ ቀደም ከሰራው ጥያቄ ጋር በነገራችን ተመሳሳይ ነው ሃው ፋር አውት ፍሮም ዘ ክሊፍ ኤጅ ዳዝ ዘ ስቶን ትራቭል ሆሪዞንታሊ አሁን ደግሞ አሁንም ተመሳሳይ ጥያቄ ነው የተጠየቀው ቴክ ግራቪቲን 9.8 አድርጋችሁ ትሉ ተብለናል ኤር ሬዚስታንስን ነግሌክት አድርጉ አሁንም ምን እንደ የተጠየቀን ሃፍ ሬንጁን ጠይ ነው የፈልጉ የተባለው አሁንም ኤክስ ነው ፈልጉ የተባለው ስለዚህ ዳይሬክት ሳብስቲቱት ማድረግ ነው ምንም ቀላል ነው ስለዚህ 12 ኮስ 30 ዲግሪ እንዴት ነው እሱ አሁን የሚመጣው ካላችሁኝ አሁን በትንሽ ወዚሽ ጋር አምጣትና የትራጀክተሪዋ ሞሽን እንዲህ ነው ብላችሁ ሰው ከዛ እዚህ ጋር ስንት አለ 30 ዲግሪ 30 ዲግሪ የተነሳችሁ በስንት ነው ስፒዷ ደግሞ ስንት ነው 12 ሜትር ፐር ሰከንድ what is the how to እሺ what is the component አሁን የቪ ኩኖ 12 ሜትር ፐር ሰከንድ ሆሪዞንታል ኮምፖነንቱ ምን ይሆናል ቪ ኖት ኤክስ which is equal to እሺ 12 ምን ይመጣል ኮዝ 30 ዲግሪ ይመጣል ማለት ኮዝ 30 ዲግሪ ስታረጉት 12 ኮዝ 30 ዲግሪ ሲሆን 12 ኮዝ 30 ዲግሪ አዎ ይሆናል ከዛ ምን አለ ታይም አለ ስለዚህ ኤክስ ማለት ምን ማለት ነው ኤክስ ማለት ቪኤክስ ታይምስ ዋት ቪ ይሄ ቪኤክስ ለማለት ነው እሺ ቪኤክስ ይባዛ በስንት በታይም ያ ማለት 12 ኮዝ ዋት 30 ዲግሪ ሲባዛ በስንት ማለት ነው ሲባዛ በ5.6 ማለት ነው ሲባዛ በ5.6 ስታረጉት እንደማለት ነው ስለዚህ አሁንም ካልኩሌተር እዚህ ጋር ካልኩሌተር ያስፈልጋችኋል ግድ ነው 12 ሲባዛ 12 ሲባዛ 12 ሲባዛ እሺ ኮዝ 30 ዲግሪ ስታረጉት እሺ ዲግሪ እሺ ሲባዛ ደግሞ በስንት ሲባዛ በ5.6 ስንት ይመጣል 58.2 አካባቢ ይመጣል 58 ኦፕሽን ብትወስዱ ጥሩ ነው ማለት 58.2 አካባቢ ነው የሚመጣው ልክ ነው 58.2 ይመጣል ዛ አንሰር ኢዝ መልሳችን ማን ይሆናል ኤ ይሆናል ማለት ነው አሁን ስለዚህ እንደዚህ ያደረጋችሁ ጥያቄዎችን ትሰራላችሁ ማለት ነው ይህን ቪዲዮ እስከመጨረሻው አይታችሁ ከተመቻችሁ ቻናሉን ሳብስክራይብ ሳታደርጉ የምታዩ ልጆች ሳብ የደውል ምልክቷን በመጫን ቤተሰብ ይሁኑ እላለሁ እንዲሁም ቪዲዮ ስታዩ ላይክ ሳታደርጉ የምትጀምሩ ልጆች ፕሊስ ፕሊስ ላይክ በማድረግ ይሁን እላለሁ እንዲሁም አንዳንድ አስፈላጊ የሆኑ ኮመንት መጻፍ የምትፈልጉ ከሆነም መጻፍ ትችላላችሁ ማለት ነው አስተካክልልን ይህንን ይህን ስራለን እያላችሁ
የተለያዩ ጥቆማዎች ካለም መጠቆም ትችላላችሁ። ስለዚህ ይህን ሁሉ ለማድረግም የተለያዩ ሶሻል ሚዲያን ለማግኘት የተለያዩ የሶሻል ሚዲያዎችን መጠቀም ትችላላችሁ። ለምሳሌ ቴሌግራም፣ ፌስቡክ ለጊዜው የምጠቀማቸው አሁን ቴሌግራም፣ ፌስቡክ፣ ሊንክደን እጠቀማለሁ። እንደገና ደግሞ አሁን አዲስ የከፈቱት ቲክቶክ ቻናል አለኝ። እንደገና ደግሞ ኢንስታግራም፣ በእነዚህ ሁሉ መገናኘት ማውራት እንችላለን ማለት ነው። ስለዚህ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ በስኬት እንገናኝ እላለሁ። ቴንኪው።